እጅግ አስገራሚና አስደናቂ ስለሆነው አሁን በሰሞኑ በጣም እየሰማ ነው የምንገኘው። አስፈሪ ነው ሲባል የነበረው በዋጋውም እጅግ በጣም ከፍተኛ ነው የተባሉትን ሁለቱንም የኢየሱስም የሴጣንም ጫማ የተባሉትን ሁለቱንም እስኪ እያነጻጸርን በደንብ አድርገን የራሴን ምልከታ በደንብ አድርጌ ለማየት ሞክራለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ። በየቀኑ የምንለቃቸው ቪዲዮች ወደ እናንተ እንዲደርሱ ሰብስክራይብ ካደረጋችሁ ባለ ደወል ምልክቷን ተጭናችሁ ኦል አድርጉት። በየቀኑ የምንለቃቸው ቪዲዮች ወደ እናንተ በፍጥነት ይደርሳሉ ማለት ነው። ሙሉን ቪዲዮ ለመመልከት ሞክሩ። እጅግ በጣም ጠቃሚ እና ወሳኝ ሀሳብ ነው ይዤ ለመጣሁት። ተጠንቀቁ፣ ሁላችሁም ራሳችሁን ጠብቁ ለማለት እፈልጋለሁ። ምንድን ነው ሀሳቤ? እስኪ መጀመሪያ እስኪ ከጥሩ እንጀምራለን። ከኢየሱስ ከሚባለው የኢየሱስ ጫማ ከሚባለው እንጀምር። የኢየሱስ ጫማ እንግዲህ ከሴጣን ጫማ በቀጣይ እየወጣ ነው። እኔ በነገራችን ላይ ሁለቱም አይመቹኝም ማለት ሁለቱም አይመቹኝም ማለት ምን ማለት ነው? በጫማ መልክ የኢየሱስም የሴጣንም የኢየሱስ ጫማ እንግዲህ በክብር አድርገውት ነው ወይም ደግሞ እየተፎካከሩ መሰለኝ። ፉክክር በእንደዚህ አይደለም። ደግሞ በጣም በጣም ዲቴይል እየገባን ውስጥ ለውስጥ ያሉትን ነገሮች ሚስጥራቶች በሙሉ በደንብ አድርጌ ዘረዝርላችኋለሁ። ምን መሰለህ፣ አሁን የኢየሱስ ጫማ ከዋጋው ብንጀምር ዋጋውን ስቀጥልላችሁ የኢየሱስ ጫማ የሚባለው ወይም ደግሞ የእግዚአብሔር ጫማ የሚባለው ምንድን ነው? ዋጋው በነገራችን ላይ $4000 ነው በውጪዎቹ በውጪዎቹ $4000 ወደ እኛ ስትቀይሩት 148000 ብር አካባቢ ይመጣል፣ አሁን ባለው ምንዛሪ ማለት ነው። ለምን አስፈለገ ማለት በዚህ ነው ወይ የሚገለጸው ለማለት እፈልጋለሁ። እኔ በዚህ ነው ወይ ማለት ጫማ መስራት። እሺ፣ የሴጣን ጫማ ዋጋውን በነገራችን ላይ ያልነገርኳችሁ ምክንያት ሁለት አይነት ምክንያት አለ። የመጀመሪያው ምክንያት በጣም አሁን ብዙ ነገሮች የሚባሉት በገንዘቡ ደረጃ ማለት ነው። እንደዚህ ይባላል፣ እንደዚህ ይባላል። ትክክለኛውን ስላላገኘው ነው። ትክክለኛውን ካገኘው ኮሜንት ላይ ያስቀምጥላችኋለሁ፣ ወይም ደግሞ ዲስክሪፕሽን ቦክስ ላይ ቪዲዮ ከተለቀቀ በኋላ ካገኘሁት ወይም ደግሞ የተሰራም ካገኘሁት ኤዲት አድርጌ በደንብ ለማስገባት እሞክራለሁ፣ ዋጋውን ካገኘሁት ማለት ነው። እና ለምን አስፈለገ ለማለት እፈልጋለሁ። እኔ በቃ ማለት ያው ምስሉ ላይ እንደምትመለከቱት ሁለቱም አሁን እስኪ ከጥሩን ጀምር። የእግዚአብሔር ጫማ ወይም ደግሞ የኢየሱስ ጫማ የሚባለው ከታች ጸበል አለው። ከታች ውሃ የሚመስለው ጸበል ነው ነው የሚሉት ትንታኔ ሲሰጡ፣ መስቀል ይታይበታል። ያው እሱ ምርሱ ላይ እንደምትመለከቱት በጣም ለየት ያለም ነገር ለማድረግ ሞክረዋል ምናምን ነገር። ዲቴል ኢንፎርሜሽኑን እናንተም ገብታችሁ ማየት ትችላላችሁ። ደግሞ ወደ ሴጣን ጫማ ይኸው እሱ ምስሉ ላይ እንደምትመለከቱት የሴጣን ጫማ የሚባለው እጅግ በጣም ገንዘቡም በጣም ከፍተኛ ነው የሚሆነው። እጅግ በጣም በእኛም ሲመነዘር በእነሱም በጣም ብዙ ዶላሮች ነው የተባለ የሚገኘው። እና የኢየሱስ ጫማ የሚባለው ከስር ጸበል ነው ያለው። ምንድን ነው የሴጣን ጫማ የሚባለው ደግሞ ከስር ደም ነው ያለው። እና ሁለቱን ለማነጻጸር ያህል ለምን አስፈለገ ማለት እንደዚህ አይነት ዲቴይል የሆኑ ነገሮችን እንደዚህ አይነት የመጨረሻው ዘመን ላይ ነው ያለ ነው። እጅግ በጣም መጠንቀቅ ይኖርብናል። ብዙ ከፈጣሪያችን ሊያለያዩ ሊያራርቁን የሚችሉት ነገሮች በምታመልኩት አምላክ ከፈጣሪያችሁ ሊያለያዩ የሚመከሩት ዓለም ላይ ብዙ ምስጢራቶች እየተካሄዱ ነው። እና እኔ ማለት የምፈልገው ለምን አስፈለገ፣ ለምን ይህን ማድረግ ተፈለገ፣ ምን ታስበው ነው? ብዙ አሉ። በቃ ይሄ ደግሞ ናይኪ ነው ሁለቱንም ጫማዎች እንትን ያለው እና ማለት ለምንድን ነው ለማለት ፈልጋለሁ። ናይኪ የሴጣንን የትንም እና ምንድን ነው ፐርፐዙ፣ ምንን ለማስተላለፍ ነው የተፈለገው? የሴጣን ጫማ ያስተዋወቀው ልጅ በነገራችን ላይ አንድ ሚውዚክ ቪዲዮ አለው እና እዛ ላይም በጣም በቃ ቪዲዮንም ካገኘሁት ሊንኩን ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ እየገባችሁ ታዩታላችሁ። ግን እጅግ አስገራሚና አስደንጋጭ የሆነ ቪዲዮ ነው የለቀቀው። ሄል ሴጣን ምን በቃ በጣም በቃ አይደለም ለመስማት እንኳን የሚያዳግቱ ነገሮች ነበር እዛ ለመስማትም ለማየት የሚያዳግቱ ነገሮች ነበር እና እያደረጉ የነበረው ምን ያህል ከሰውነት ተራ እንደወጣን ምን ያህል እንደ የሰውነት ጣዕማችን እንዳጣን የሚያሳይ ብዙ ነገሮች አሉ። ብቻ የዓለም መጨረሻ ላይ እየደረስ ነው የሚል ምልከታ አለኝ። ሁለቱን ጫማዎች እንደኔ አልቀበላችሁም፣ ምክንያቱም በዚህ ነው ወይ የሚገለጸው ፈጣሪ መውደዳችን? በዚህ ነው ወይ የሚገለጹ? ጫማ ስለሰራን ነው ወይ በልብ ነው ፈጣሪን መውደድ ያለብን እንጂ ኤክስተርናል በሆነ ነገር ራስህን መሸወር ነው የሚባለው? በቃ እንደዛ መሆን የለበትም የሚል እንትን ለመስጠት ሞክራለሁኝ። እና ሁላችሁም ተጠንቀቁ፣ ራሳችሁን፣ ቤተሰባችሁን፣ ሀገራችሁን ጠብቁ። ኮሮና ሴፍ ለመሞክሩ በጣም እየበዛ ነው ኮሮናም። ስለዚህ ሴፍ ሁኑ፣ ራሳችሁን ጠብቁ፣ ቤተሰባችሁን ጠብቁ። በጣም አድርጌ ወዳችኋለሁ። እንደዚህ አይነት መረጃዎችን የትምህርት መረጃዎችን በጣም ጠቃሚ የስብዕና ግንባታ
አእምሮ ላይ በደንብ አድርገን እንሰራለን። የስብዕና ግንባታ ፕሮግራሞችን በየቀኑ ወደ እናንተ ማስተላለፍ ይሆናል። ስለታተላችሁኝ፣ ስላደመጣችሁኝ በጣም አድርጌ አመሰግናለሁ። ቅድም እንዳልኳችሁ ሰብስክራይብ አድርጋችሁ ሰዎች ሰብስክራይብ አድርጉ። ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁ ሼር አድርጉላቸው። ላይክ አደረጋችሁ ሰዎች ላይክ አድርጉ። ወዳችኋለሁ። አመሰግናለሁ። በቀጣይ ቪዲዮ እንገናኝ።